ጤና ይስጥልን እንደምን አመሻችኋል የተከበራችሁ ተመልካቾቻችን ከአባይ ቴሌቪዥን የሚተላለፍላችሁ የዕለተ አርብ ነሐሴ 3 2016 ዓ.ም አውደ ዜና ተጀምሯል። በምሽቱ የዜና ወጃችን በርካታ ዘገባዎችን ወደ እናንተ እናደርሳለን። የቢዝነስ እና መጣን ያዘገባዎች ሰዓቱን ተጠብቀው ወደ እናንተ ይደርሳሉ። አውደ ዜናውን እየመራው ሁኔ ካሰኝር ጋር ከእናንተ ጋር ቆይታ አድርጋለሁ። አብራችሁን ቆዩ። በመጀመሪያው ክፍለ ጊዜ የመረጃ ጥንቅራችን ኢትዮጵያና ሶማሊያ በወደብ ስምምነቱ ዙሪያ በቀጣይ ሳምንት ንግግር እንደሚያደርጉ ቱርክ ማስታወቋን፣ አቶ ጌታቸው ረዳ ህወሓት ሊያካሂደው ካሰበው ድርጅታዊ ጉባኤ ራሳቸውን ማግለላቸውን ይፋ ማድረጋቸውን፣ ያለው የዋጋ ንረት የመንግስት ሰራተኛውን እየጎዳ ነው ያለው ኢሰማኮ የደሞዝ ማሻሻያው እንዳይዘገይ ማሳሰቡንና ከግንደወይን ከተማ ወደ ባህር ዳር ሲጓዝ የነበረ የህዝብ ማመላለሻ መኪና መንገድ ስቶ ወንዝ ውስጥ በመግባቱ የ14 ሰዎች ህይወት ማለፉን የተመላከቱ መረጃዎችን ጨምሮ ሌሎች መረጃዎችን ወደ እናንተ እናደርሳችኋለን። አብራችሁን ቆዩ። በቅድሚያም ኢትዮጵያና ሶማሊያ በወደብ ስምምነቱ ዙሪያ በቀጣይ ሳምንት ንግግር እንደሚያደርጉ ቱርክ አስታወቀች። የኢትዮጵያና ሶማሊያ የውጭ ጉዳይ ሚኒስትሮች በሚቀጥለው ሳምንት በቱርክ አንካራ ተገናኝተው ኢትዮጵያ ከሶማሊላንድ ጋር በተፈራረመችው የወደብ ስምምነት ዙሪያ እንደሚመክሩ የቱርክ ውጭ ጉዳይ ሚኒስትር ሀካን ፊዳን ገልጸዋል። ሚኒስትሩ በቅርቡ በኢትዮጵያ ተገኝተው ከጠቅላይ ሚኒስትር አብይ አህመድ ጋር የተወያዩ ሲሆን በጉዳዩ ላይ በዝርዝር መምከራቸውን በኢስታንቡል በሰጡት መግለጫ ተናግረዋል። የቱርክ ውጭ ጉዳይ ሚኒስትሩ ሀካን ፊዳን በመግለጫቸው ኢትዮጵያ ለሶማሊያ የግዛት አንድነትና የፖለቲካ ሉዓላዊነት እውቅና እስከሰጠች ድረስ በሶማሊያና በኢትዮጵያ መካከል ያለው ውጥረት ይቋጫል ማለታቸውን የዘገበው ሮይተርስ ነው። ኢትዮጵያ ከሶማሌላንድ ጋር የተፈራረመችውን የወደብ ስምምነት ተከትሎ ሶማሊያ ሉዓላዊነትን ይጣረሳል በሚል ከኢትዮጵያ ጋር ያላት ግንኙነት እየሻከረ መጥቷል። ሞቃዲሾ በወቅቱ ስምምነቱን ህገወጥ በማለት በሶማሊያ የኢትዮጵያን አምባሳደር ከሀገሯ ያባረረ ሲሆን በቀጠናውም አማጽያንን ሲዋጉ የቆዩትን የኢትዮጵያ ሰራዊት አባላትን እንደምታስወጣ ስትዝት ቆይታለች። የሶማሊያና የኢትዮጵያ ውጭ ጉዳይ ሚኒስትሮች ባለፈው ወር በአንካራ የተወያዩ ሲሆን ሌላ ዙር ድርድር ለማድረግ መስማማታቸውም ታወሳል። የሶማሊያና የኢትዮጵያ ውጭ ጉዳይ ሚኒስትሮች ባለፈው ወር በአንካራ የተወያዩ ሲሆን ሌላ ዙር ድርድር ለማድረግ መስማማታቸውም ይታወሳል። አቶ ጌታቸው ረዳ ህወሓት ሊያካሂደው ካሰበው ድርጅታዊ ጉባኤ ራሳቸውን ማግለላቸውን ይፋ አደረጉ። የትግራይ ጊዜያዊ አስተዳደር ርዕሰ መስተዳደርና የህዝባዊ ወያኔ ሓርነት ትግራይ ህወሓት ምክትል ሊቀመንበር አቶ ጌታቸው ረዳ ፓርቲያቸው በቅርቡ ሊያደርግ ካቀደው ድርጅታዊ ጉባኤ ራሳቸውን ማግለላቸውን አስታውቋል። የጊዜያዊ አስተዳደሩ ፕሬዚዳንት የሆኑት ትናንት ለፓርቲው ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤልና ለፓርቲው ማዕከላዊ ቁጥጥር ኮሚሽን ሊቀመንበር አቶ ተክለ ብርሃን አራያ በጻፉት ደብዳቤ ይህንኑ አቋማቸውን ይፋ አድርገዋል። ህወሓት ሊያደርገው እየተዘጋጀ ባለው 14ኛ መደበኛ ድርጅታዊ ጉባኤን በተመለከተ በፓርቲው ከፍተኛ አመራሮች መካከል ልዩነት እየተስተዋለ ባለበት በዚህ ወቅት አቋማቸውን ያሳውቁት አቶ ጌታቸው ረዳ የህወሓት ማዕከላዊ ኮሚቴ አባላት በሚመረጡበት በዚህ ጉባኤ የሚታደሙ ተሳታፊዎች መረጣ በተለያዩ የክልሉ አካባቢዎች እየተከናወነ ባለበት ጊዜ ነው። አቶ ጌታቸው ትናንት በጻፉት ደብዳቤ ይህንኑ ጉባኤ የተቹ ሲሆን ጉባኤው መቼና እንዴት ባለ ሁኔታ ይከናወናል ስለሚለው ጉዳይ መግባባት ባልደረሰበት ሁኔታ ይህንን ማድረግ አግባብ አለመሆኑን ጠቅሰዋል። አቶ ጌታቸው አሁን እየተደረገ ያለው ህገወጥ እንቅስቃሴ ከማዕከላዊ ኮሚቴውም ሆነ ከእኔ እውቅና ውጭ ነው ያሉ ሲሆን የጉባኤው ዲሞክራሲያዊነትና ህጋዊነት ላይ መረዳዳት ሳይደረስ ከህወሓት ማዕከላዊ ኮሚቴ እውቅና ውጪ ምዝገባ ለማድረግ እንቅስቃሴ እየተደረገ እንዳለ ተረድተናል ሲሉ በደብዳቤያቸው ላይ አስፍረዋል። ለጉባኤው እየተደረገ ያለውን ዝግጅት በአንድ አካል እየተፈጸመ ያለ ህገወጥ እንቅስቃሴ ነው ያሉት ጊዜያዊ ርዕሰ መስተዳደሩ ይህንን እያዘጋጀ ያለው አካል የድርጅታችንን አሰራር በመጣስ የራሱን ጥቅም ለማስከበር እየተንቀሳቀሰ ነው ሲሉ ተችተዋል። እንቅስቃሴው ድርጅታችንና ህዝባችንን አደጋ ላይ የሚጥል ነው ሲሉም አስጠንቅቀዋል። በኢትዮጵያ ያለው የዋጋ ንረት የመንግስት ሰራተኛውን እየጎዳ ነው ያለው ኢሰማኮ የደሞዝ ማሻሻያው እንዳይዘገይ አሳሰበም። መንግስት የደሞዝ ጭማሪ ያደርጋለሁ ቢልም ገበያው በዚህ ከቀጠለ ከሰራተኛው አቅሙ በላይ ሊሆንበት ይችላል ሲል የኢትዮጵያ ሰራተኞች ማህበራት ኮንፌዴሬሽን አስታውቋል። የተደረገውን የማክሮ ኢኮኖሚ ማሻሻያ ተከትሎ በገበያ ላይ ከፍተኛ የዋጋ ጭማሪ እየታየ መሆኑን የተናገሩት ኮንፌዴሬሽኑ ምክትል ፕሬዚዳንት አያሌው አህመድ ይህ በዚሁ የሚቀጥል ከሆነ ለመንግስት ሰራተኛው ይደረጋል የተባለው የደሞዝ ማሻሻያ ዋጋ የለውም ሲሉም ተናግረዋል። የገቢያው ዋጋ ቁጥጥር በሌለበት በተለመደው አይነት መልኩ ከተገቢው በላይ ጭማሪ የሚያሳይ ከሆነ ይጨመራል በተባለው ደሞዝ መቋቋም የማይችልበት ሁኔታ ሊፈጠር ይችላል ሲሉ ምክትል ፕሬዚዳንቱ ገልጸዋል።
የንግዱ ማህበረሰብ መንግስት የሚያወጣውን መመሪያ ተከትሎ የማይጎዱበትን ጭማሪ ካልሆነ በስተቀር በዘፈቀደ ምርቶችን እየተደበቁ ሰራተኛው ላላስፈላጊ ወጪ የሚዳረግ ከሆነ አሁን መልሶ ከችግር የሚወጣበት ሁኔታ አይኖርም ሲሉ አቶ አያሌው ጨምረው ተናግረዋል። መንግስትም በቂ የደሞዝ ማሻሻያ ነጋዴውም ምክንያታዊ ጭማሪ ካላደረገ ገበያው ይበልጥ ቀውስ ሊፈጥር ይችላልም ሲሉ አስጠንቅቀዋል። ገበያው ላይ ምን እንዳለ መንግስት ያውቃል፣ ምክንያቱም የዋጋ ንረቱ ሰራተኛውን አልፎት ይሄዷል። ለዚህም የደሞዝ ማሻሻያው መዘግየት የለበትም ሲሉ ማሳሰባቸውን ሸገር ሬዲዮ ዘግቧል። ይህ በእንዲህ ያለ ትናንት የመንግስት ሰራተኞችን የደሞዝ ስኬል በተመለከተ በማህበራዊ ትስስር ገጾች እየተናፈሱ የሚገኙ መረጃዎች ሀሰተኛና ምንም አይነት የመነሻ መሰረት የሌለው መሆኑን የሲቪል ሰርቪስ ኮሚሽነር መኩሪያ አያሌው አስታውቋል። ከግንደወይን ከተማ ወደ ባህር ዳር ሲጓጓዝ የነበረ የህዝብ ማመላለሻ መኪና መንገድ ስቶ ወንዝ ውስጥ በመግባቱ የ14 ሰዎች ህይወት አለፈ። ከሟቾቹ መካከል የሁለቱ አስክሬን የተገኘ ሲሆን መኪናውን ጨምሮ የሌሉ ሰዎች አስክሬን እስካሁኑ ሰዓት ድረስ አልተገኘም ተብሏል። ከምስራቅ ጎጃም ዞን ግንደወይን ከተማ ነሐሴ 2016 ዓ.ም መነሻውን አድርጎ ወደ ባህር ዳር ሲጓዝ የነበረ ኮድ 3 አነስተኛ የህዝብ ተሽከርካሪ መኪና በሁለት እጁ ነሴ ወረዳ አብያ የሚባል ወንዝ ላይ ከረፋዱ 4 ሰዓት አካባቢ መንገድ ስቶ በመግባቱ ሹፌሩን ጨምሮ የ14 ግለሰቦች ህይወት ሲያልፍ በሁለት ሰዎች ላይ ከባድ ጉዳት መድረሱ ተገልጿል። አደጋ ከደረሰበት ወንዝ ውስጥ የሁለቱን ሰዎች አስክሬን ማግኘት የተቻለ ሲሆን የ12ቱን ሰዎች አስክሬንና መኪናውን እስካሁን ማግኘት አለመቻሉን የክልሉ የመንግስት ኮሚኒኬሽን መረጃ ያመለክታል። የተወዳጅ ተመልካቾቻችን እየተከታተላችሁ ያላችሁት ከአባይ ቴሌቪዥን የአውደ ዜና የመረጃ ሰዓታችን አሁንም እንደቀጠለ ነው። ወደ ሌሎች ተጨማሪ መረጃዎች ስናልፍ ደግሞ አሜሪካ ከሳህራ በታች ላሉ የአፍሪካ ሀገራት የ536 ሚሊዮን ዶላር ድጋፍ ማድረጓን፣ ዩክሬን ሩሲያ ውስጥ ዘልቃ በመግባት የአየር ጦር ሰፈር መደብደቧን ማስታወቋን የተመላከቱ መረጃዎችን ጨምሮ ሌሎች ጉዳዮችን ዳሩ ሰላም ተሾመ ታቀርባቸዋለች። ተከታትለን መለስ በድጋሚ አብራችሁን ቆዩ። አሜሪካ ከሰሃራ በታች ላሉ የአፍሪካ ሀገራት የ536 ሚሊዮን ዶላር ድጋፍ አደረገች። የአሜሪካ ሲቪል ደህንነት የዲሞክራሲና የሰብአዊ መብቶች ዋና ጸሐፊ ኡዝራ ዘያ በኬንያና በኢትዮጵያ ጥሩ ቆይታ እንደነበራቸውና ዘርፈ ብዙ ጉብኝት ማድረጋቸውን ተናግረዋል። በኢትዮጵያ ቆይታቸውም ከውጭ ጉዳይ ሚኒስትር ታዬ አጽቀሥላሴ፣ ከፍትህ ሚኒስትር ጌዲዮን ጢሞቴዎስና መንግስታዊ ካልሆኑ አካላት ጋር ውጤታማ ውይይት ማድረጋቸውን ጠቁመዋል። የአሜሪካ መንግስትና የሲቪል ማህበረሰብ አጋሮች ከኢትዮጵያ ጋር በሰብአዊ ጉዳዮች ላይ በትብብር እንደሚሰሩም አመልክተዋል። ዋና ጸሐፊዋ ከኢትዮጵያና ኬንያ በተጨማሪ ኮት ዲቯር፣ ጊኒ፣ ሞሪታንያ፣ ሞዛምቢክ፣ ናሚቢያ፣ ናይጄሪያና ጋምቢያን ጨምሮ በአፍሪካ በተለያዩ ሀገራት ጉብኝት ማድረጋቸውን ጠቅሰዋል። በሀገራቱ ባደረጉት ጉብኝትም የሲቪል ማህበረሰብ መሪዎች፣ ወጣት ስራ ፈጣሪዎችና የሌሎችን ህይወት የተሻለ ለማድረግ የጋራ መፍትሄዎችን ለመፍጠር የሚሰሩ ጠንካራ ግለሰቦችን ማግኘታቸውን ተናግረዋል። ከሰሃራ በታች ባሉ የአፍሪካ ሀገራት ከ38 ሚሊዮን በላይ በተለያየ ሁኔታ ከመኖሪያ ቤታቸው የተፈናቀሉ ሰዎች መኖራቸውንም አንስተዋል። ከእነዚህም ውስጥ 30 ሚሊዮኑ በሀገራቸው ውስጥ የሚገኙ ሲሆን 8 ሚሊዮን የሚሆኑት ደግሞ ድንበር ያቋረጡ ናቸው ተብሏል። ኢትዮጵያ ከ1.8 ሚሊዮን በላይ የተለያዩ ሀገራት ስደተኞችን ተቀብላ እያስተናገደች እንደሚገኝም አውስተዋል። የአሜሪካ መንግስትም ከሰሃራ በታች ላሉ የአፍሪካ ሀገራት ለሰብአዊ ድጋፍ የሚውል አዲስ የ536 ሚሊዮን ዶላር ድጋፍ ይፋ እንዳደረገ መግለጻቸውን የአሜሪካ ውጭ ጉዳይ ሚኒስቴር መረጃ ያመለክታል። ዩክሬን ሩሲያ ውስጥ ዘልቃ በመግባት የአየር ጦር ሰፈር መደብደቧን አስታወቀች። የዩክሬን ጦር በምዕራብ ሩሲያ በሊፕስክ ግዛት በሚገኘው የአየር ጦር ሰፈር ላይ ሌሊቱን ባደረሰው ድብደባ ቦምቦችን ማውደሙንና በርካታ ፍንዳታዎችን ማድረሱን አስታውቋል። ኪቭ በሩሲያ የአየር ኃይል ሰፈሮች ላይ ጥቃት እያደረሰች ያለችው ሩሲያ የጦር አውሮፕላኖቿን ተጠቅማ የምታደርሰውን የማጥቃት አቅም ለማዳከም ነው። ከፍተኛ እሳት ሲነሳና ፍንዳታ ሲከሰት ታይቷል ብሏል የኪቭ ጦር በቴሌግራም ገጹ። የሩሲያ ሱ-34፣ ሱ-35 እና ሚግ-31 አውሮፕላኖች በዚህ የአየር ጦር ሰፈር እንደነበሩም ጦሩ አስታውቋል። በደርዘን የሚቆጠሩ አውሮፕላኖች፣ ሄሊኮፕተሮች እንዲሁም 700 ጋይድድ ቦምቦች በሚገኙበት በዚህ የጦር ሰፈር ላይ ጥቃት እየደረሰው በድሮን መሆኑን ሮይተርስ የደህንነት ምንጮችን ጠቅሶ ዘግቧል። የሩሲያዋ ሊፕስክ ግዛት አስተዳዳሪም የጥቃቱን መፈጸምም አረጋግጧል። አስተዳዳሪው ኢጎር አርታሞኖ በዩክሬን ድሮኖች በደረሰው ከባድ ጥቃት ፍንዳታ መከሰ ቱን የኃይል አቅርቦት መቋረጡንና 9 ሰዎች ደግሞ መቁሰላቸውን ተናግረዋል። ከባለፈው ማክሰኞ ጀምሮ የኪቭ ጦር ድንበርን በማቋረጥ ኩርስክ በተባለችው የሩሲያ ግዛት ከፍተኛ ጥቃት እያደረሰ ነው ስትል ሞስኮ ከሳለች።
አሜሪካ ግብጽና ኳታር በሐማስና እስራኤል መካከል አስቸኳይ ድርድር እንዲደረግ ጠየቁ። አሜሪካ ግብጽና ኳታር በሐማስና እስራኤል መካከል ያለው ወቅታዊ ሁኔታ ወደ ለየለት ጦርነት ከማምራቱ በፊት አቁመውት የነበረውን ድርድር እንዲቀጥሉ ጠይቀዋል። በኳታር ዶሃ አሊያም በግብጽ ካይሮ ይደረጋል በተባለው ድርድር የመደራደሪያ አጀንዳዎች ተዘጋጅተው መጠናቀቃቸውን በጋራ ባወጡት መግለጫ አስታውቀዋል። ድርድሩን ለማካሄድ ሁለቱ ተፋላሚዎች የሚያቀርቡትን ቅድመ ሁኔታና ምክንያት በመተው ታጋቾች በሚለቀቁበትና የተኩስ አቁም በሚደረግበት ሁኔታ ላይ በፍጥነት ተገናኝተው እንዲመክሩ ነው ጥሪ ያቀረቡት። ከዚህ በተጨማሪም አደራዳሪዎቹ ሐማስና እስራኤል ከስምምነት ባልደረሱባቸው ነጥቦች ላይ የሚቀራረብ አዲስ የማግባቢያ ፕሮፖዛል በድርድሩ ላይ እንደሚያቀርቡም ገልጸዋል። በመካከለኛው ምስራቅ እያየለ የመጣውን የቀጠናዊ ጦርነት ስጋት ለመቀልበስ የጋዛው ጦርነት መቆም ወሳኝ ነው ያሉት አደራዳሪዎቹ ተፋላሚዎቹ ውጥረቱን ከሚያባብሱ ሁኔታዎች በመታቀብ ወደ ሰላም አማራጮች ያማትሩ ዘንድም አሳስበዋል። የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ በድርድሩ ላይ የእስራኤል ተደራዳሪዎች እንደሚገኙ ገልጸው በቅርቡ የፖለቲካ ቢሮ መሪው የተገደለበት ሐማስ እስካሁን በይፋ ምላሽ አልሰጠም። ሮይተርስ ያነጋገራቸው የአደራዳሪ ቡድን አባል እንዳሉት የእስማኤል ሃኒህ ግድያን ተከትሎ በአካባቢው ያለው ውጥረት በከፍተኛ ሁኔታ በመጨመሩ በሁለቱ ወገኖች መካከል በመጪው ሳምንት የስምምነት ፊርማ ይፈራረማሉ ማለት ባይቻልም ለድርድር መቀመጣቸው ግጭቱን ለመቋጨት የሚደረገውን ጥረት የሚያግዝ ነውም ብለዋል። ሙስሊሞችና ስደተኞች ላይ ያነጣጠረው የዩናይትድ ኪንግደም አመጽ ኢትዮጵያውያንን ማስጋቱ ተጠቆመ። በዩናይትድ ኪንግደም ዋና ዋና ከተሞችን ያዳረሰው የቀኝ አክራሪዎች አመጽ አሁንም ቀጥሏል። ይህ አመጽ በሊቨርፑል፣ በማንቸስተር፣ በብላክፑል፣ በቤልፋስት ከተሞች ሳይቀርም ተሰራጭቷል። ሁከቱን ለመቆጣጠር 6000 ፖሊሶች የተሰማሩ ሲሆን 400 ሰዎች በቁጥጥር ስርም ውለዋል። ይህ አመጽ መነሻው ባለፈው ሳምንት ሰኞ በሳውዝፖርት አንድ ወጣት በስለት የሶስት ታዳጊ ሴቶችን ህይወት ማጥፋቱን ተከትሎ ሲሆን ይህም አንዳንድ ነጭ ብሪታንያውያን ጥቁሮችን በተለይም ሙስሊሞችን ማሳደድ እንዲጀምሩም አድርጓል። አመፁን ተከትሎ ጠቅላይ ሚኒስትር ሰር ኪር ስታርመር ይህ የነጭ አክራሪዎች ውንብድና ነው ሲሉ ድርጊቱንም አውግዘውታል። ብዙዎቹ ቀኝ አክራሪዎች በዩኬ የሚገኙ መጤዎች አንድም ሳይቀር በጅምላ ወደ መጡበት እንዲሸኙ የሚፈልጉ ሲሆን በርካታ መስጊዶች ላይ ጥቃት ሲሰነዝሩ ፍልሰተኞች የሚገኙባቸው መቆያዎችን በእሳት ለማጋየት ሞክረዋል። ቀኝ አክራሪዎች ከስደተኞች ባሻገር የጥገኝነት ጥያቄ አቅራቢዎችን ጉዳይ በፍርድ ቤት የሚይዙ ጠበቆችን ሳይቀር ጥቃት እንዲፈጸምባቸው በማነሳሳት አድራሻቸውን ማጋራትም ጀምረዋል። ይህ ሙስሊሞችና ስደተኞች ላይ ያነጣጠረው የዩኬ አመጽ ኢትዮጵያውያንን ማስጋቱን ቢቢሲ ባወጣው ትንታኔ አስነብቧል። ጥቃት ፈጻሚዎቹ ስደተኞች ይገኙባቸዋል የሚባሉትን የጥገኝነት ጥያቄዎች የተጠለሉባቸው ሆቴሎችንም ኢላማ ያደረጉ ሲሆን በርካታ ኢትዮጵያውያን በእነዚህ ሆቴሎች እንደሚገኙ ዘገባው ጠቅሷል። አስተያየት ሰጪ ኢትዮጵያውያን በሀገሪቱ በስደተኞች ላይ ያለው አሉታዊ አመለካከት አዲስ ባይሆንም አሁን እያየን ያለነው ነገር ግን አስደንጋጭና ከባድ ነው ማለታቸውን ጨምሮ ገልጿል። ከአባይ ቴሌቪዥን የምሽት ዘገባዎች እንደቀጠሉ ናቸው። ውድ ተመልካቾቻችን፣ አሁን ደግሞ የቢዝነስና ምጣኔ ሀብት ጉዳዮች የሚቀርቡበት ሰዓት ላይ ደርሰናል። መረጃዎቹን ሀና ፍሳ ይዛለች። ተከታትለን መለስ በድጋሚ አብራችሁን ቆዩ። ከቢዝነስ ዘገባዎቹ ጋር ሀና ፍሳኔኝ አብራችን ቆዩ። ከ6 ቢሊዮን ዶላር በላይ ወጪ በቢሾፍቱ ለሚገነባው አውሮፕላን ማረፊያ ዲዛይኑን ከሚሰራው ኩባንያ ጋር ስምምነት ተፈረመ። የኢትዮጵያ አየር መንገድ በአመት 100 ሚሊዮን መንገደኞችን የማስተናገድ አቅም ያለው አውሮፕላን ጣቢያ በቢሾፍቱ ከተማ እንደሚገነባ ገልጿል። ይህ አውሮፕላን ማረፊያ ወይም ኤርፖርት የሚገነባው ቦሌ ዓለም አቀፍ ኤርፖርት ለመተካት እንደሆነ የተቋሙ ስራ አስፈጻሚ አቶ መስፍን ጣሰው ተናግረዋል። በቢሾፍቱ ልዩ ስሙ አቡ ሴራ በተባለው ሰፈር የሚገነባው ይህ ኤርፖርት ግንባታ ዲዛይን መቀመጫውን አረብ ኤምሬትስ ያደረገው ዳር የተሰኘ ኩባንያ መምረጡንም አቶ መስፍን ገልጸዋል። አቶ መስፍን አክለውም አዲሱ ኤርፖርት ግንባታ በ5 ዓመታት ውስጥ በሁለት ዙር ይገነባል ያሉ ሲሆን ለመጀመሪያው ዙር ግንባታ 6 ቢሊዮን ዶላር ወጪ ይደረግበታልም ብለዋል። ኤርፖርቱ በአንድ ጊዜ 4 አውሮፕላኖችን የማሳረፍና መንደርደሪያም ይኖረዋል ተብሏል። 270 አውሮፕላኖችን የማሳረፍ አቅም ያለው አዲሱ ኤርፖርት ከቦሌ ኤርፖርት ጋር የሚያስተሳስር ፈጣን ባቡርና መንገድ እንደሚገነባም ተገልጿል። ለአዲሱ ኤርፖርት ግንባታ የሚያስፈልገው 6 ቢሊዮን ዶላር ወጪ በብድር እንደሚሸፍን የተገለጸ ሲሆን ብድር ለመስጠት የሚፈልጉ ተቋማት መገኘታቸውንም አቶ መስፍን ተናግረዋል። አየር መንገዱ በትናንትናው ዕለት በአሜሪካው ፕሬዚዳንት ጆ ባይደን የህይወት ዘመን ሽልማት መሸለሙም ይታወሳል።
ኢትዮጵያ ያለም አቀፍ የክህሎት ተቋም አባል ሀገር ሆና መመዝገቧን የስራና ክህሎት ሚኒስቴር ገለጸ። የስራና ክህሎት ሚኒስቴር መፍሪያት ካሚል ኢትዮጵያ የዓለም አቀፍ የክህሎት ተቋም አባል ሀገር መሆኗን አስመልክተው ለመገናኛ ብዙሃን ማብራሪያ ሰጥተዋል። በክህሎት ልማት ላይ የሚሰራው ዓለም አቀፍ የክህሎት ተቋም ኢትዮጵያን 88ኛ አባል ሀገር አድርጎ መመዝገቡን ሚኒስትሯ ተናግረዋል። ይህም በክህሎት ምህዳር ውስጥ ፖለቲካዊ፣ ኢኮኖሚያዊና ማህበራዊ ጥቅሞች አሉ ሲሉም ተናግረዋል። ከማህበራዊ እንድምታዎች ለመነሳት የምንፈጥረው ትስስር በተለይ ለወጣቶቻችን ክህሎት ላለው የማህበረሰብ ክፍል ሁሉ የእድሜ ገደብ ሳይኖረው በአጠቃላይ በተለይ ደግሞ ለወጣቶች ተጨማሪ አውድን የሚፈጥር ነው። ሞያ ቦታ እንዲኖረው፣ ክህሎት ቦታ እንዲኖረው የሚያስችል መድረክ ነው። ሌላኛው ከኢኮኖሚ አኳያም ተጨማሪ ትስስሮች መፍጠርን ጨምሮ የስራ እድል በመፍጠር ሂደትም እውቅናን የሚያበረታታ መድረክ እንደመሆኑ መጠን እንደ ሀገር የት ጋር እንዳለን፣ በተናጥል ደግሞ ወጣቶቻችን ምን ደረጃ ላይ እንደሚገኙ ለማድረግ የሚያስችል እድል የሚፈጥር ነው የሚሆነው። ፖለቲካሊም ዲሞግራፊክ ዲቪደንዳችን ነው። አፍሪካ ያላት የሰው ኃይል ከሰው ኃይልም የወጣት አቅምና ጉልበት ትልቅ ነውና በዚህ አውድና መስክም ሌሎች እህትና ወንድሞቻችንን ጨምሮ በክህሎት አማካይነት ዓለም ላይ የራሳችንን አሻራ ማሳረፍ የሚያስችል አህጉራችንን እና ሀገራችንን በመለወጥ ሂደት ውስጥ የራሳችንን የማይተካ ሚና ለመጫወት የሚያስችል እድል የሚፈጥር ነው። በመጪው መስከረም ወርም በፈረንሳይ ሊዮን ከተማ ተቋሙ በሚያዘጋጀው 47ኛው ዓለም አቀፍ የክህሎት ውድድር ላይ ኢትዮጵያውያን ወጣቶች በሶስት የሙያ መስኮች እንደሚሳተፉም ተጠቁሟል። በዚህም በኢንፎርሜሽን ቴክኖሎጂ አይቲ፣ የቤትና የቢሮ ቁሳቁስ እንዲሁም በማሽን ማምረት እንደሆነ ተነግሯል። ዓለም አቀፉ የክህሎት መድረክ ውድድርና ኢትዮጵያም የዚህ ተቋም አባል መሆኗ ትልቅ እድል የሚፈጥር እንደሆነ ሚኒስትሯ ተናግረዋል። በዚህ የትስስር መድረክ አንዱ የሚገኘው ተጨማሪ የክህሎት ሽግግር፣ የልምድ ልውውጥ ለማድረግ የሚያስችሉ እድሎችን የሚፈጥር ነው። ከመላው ዓለም የሚመጡ የተለያዩ የህብረተሰብ ክፍሎች አንድ ላይ የሚገኙበት በየሁለት ዓመቱ በድምቀት በኦሎምፒክ መልክ የሚካሄድ መድረክ ነው። ከኢቨንቱ ከኩነቱ ባሻገር ከዓመት እስከ ዓመት የሚሰሩ ደግሞ ሩቲን የሆኑ ጉዳዮች አሉ። ዓለም ላይ ክህሎት የደረሰበትን ደረጃ በደንብ ለማወቅ ከዛም ልምድ ለመውሰድ የሚያስችል እድል የሚፈጥር ነው ማለት ነው። ቅድም ካነሳሁት በተጨማሪ የኢንዱስትሪ ትስስርም ለመፍጠር የሚያስችል እድል የሚገኝበት ነው። እዛ ያሉ ልምዶችን፣ እዛ ያሉ እውቀቶችን ለእኛ በሚሆን መልኩ የምናገኝበት፣ እኛም ያለንን የምንሰጥበት ነው። ተቀባይ ብቻ የምንሆንበት ሳይሆን ሰጪ የምንሆንበትንም እድል የሚፈጥር ነው። ግሎባል ባንክ ከአንድ ቢሊዮን ብር በላይ ትርፍ ማስመዝገብ መቻሉን አስታወቀ። የቀድሞው ደቡብ ግሎባል ባንክ የአሁኑ ግሎባል ባንክ ኢትዮጵያ ከ20,000 በላይ ባለአክሲዮኖች ያሉ ሲሆን በጠናቀቀው በጀት ዓመት ከ1 ቢሊዮን 25 ሚሊዮን ብር በላይ ያልተጣራ ትርፍ ማስመዝገብ መቻሉን ገልጿል። ባንኩ ባለፈው ዓመት ትርፍ ማስመዝገብ የቻለው 823 ሚሊዮን ብር ሲሆን ከዚህ አንጻር የዘንድሮ 27% ብልጫ እንዳለው የተገለጸ ሲሆን ጠቅላላ የሀብት መጠኑ ከ24 ቢሊዮን ብር በላይ ማድረስ መቻሉ ተገልጿል። ባንኩ የቅርንጫፍ ብዛት በመላ ኢትዮጵያ ከ225 በላይ ማድረሱን ያስታወቀ ሲሆን የሰራተኞቹን ቁጥር 3391 በላይ፣ የደንበኞቹም ቁጥር ደግሞ ከ1.5 ሚሊዮን በላይ ማድረሱን አስታውቋል። ባንኩ ከሚሰጠው መደበኛ የባንክ አገልግሎት ባሻገር የሸሪያ የፋይናንስ መሪዎችን በመከተል ሙሉ ለሙሉ ከወለድ ነጻ የባንክ አገልግሎት የሚሰጡት 4 ቅርንጫፎችን ጨምሮ በሁሉም ቅርንጫፎች የአንድ መስኮት ከወለድ ነጻ የባንክ አገልግሎት በመስጠት ላይ ይገኛል። ግሎባል ባንክ ኢትዮጵያ ቅርንጫፎችን በኮር ባንኪንግ ቴክኖሎጂ በማስተሳሰር የዲጂታል ባንኪንግ አገልግሎቱን ለደንበኞች እየሰጠ እንደሚገኝ የግሎባል ባንክ ቺፍ ፕሬዚዳንት ተወካይ አቶ ሰአለ ሚካኤል መኩንን ገልጸዋል። የዲጂታል ባንኪንጋችንም በሞባይል ባንኪንግ፣ በካርድ ባንኪንግ እና በኢንተርኔት ባንኪንግ እንዲሁም በአጭር
ቁጥር ሾርት ኮድ 9335 ላይም አገልግሎት እየሰጠን እንገኛለን ማለት ነው። ከዛ ውጪ ሳምንቱ ሙሉ እና 24 ሰዓት አገልግሎት መስጠት የሚችል የዲጂታል ባንኪንግ ማዕከል በዚሁ በዋናው መስሪያ ቤት ካፍተን አገልግሎት መስጠት። ግሎባል ባንክ ከአዲስ አበባ ከተማ አስተዳደር ለዋና መስሪያ ቤት ግንባታ የሚሆን 5500 ካሬ የሆነ ቦታ በማል አዲስ አበባ ሜክሲኮ አካባቢ የተረከበ ሲሆን በአሁኑ ሰዓትም ግንባታውን ለማስጀመር በሚያስችሉ ቅድመ ሁኔታዎች ላይ እየሰራ እንደሚገኝ ለጋዜጠኞች በሰጠው ጋዜጣዊ መግለጫ ላይ አስታውቋል። ተመልካቾቻችን የሰዓቱ የቢዝነስ ዘገባዎች የተከታተላችሁ ሲመስል ነበር። ወደ አውደ ዜናችን ልመልሳችሁ። የተወዳጅ ተመልካቾቻችን የለተ አርብ ነሐሴ 3 2016 ዓመተ ምህረት ያውደ ዜና የመረጃ ጥንቅራችን ይህንን ይመስል ነበር። አብራችሁን ስለነበራችሁ ምስጋናችን ከልብ ነው። በያላችሁበት መልካም ምሽት